ከዓለማችን የተለያዩ አካባቢዎች የተለያዩ እምነቶችን የወከሉ የሃይማኖት አባቶችና ተከታዮች እንዲሁም የዓለም አቀፍ ድርጅቶችን የወከሉ ግለሰቦች በአፍሪካ ህብረት የቀድሞ መሰብሰቢያ አዳራሽ ተገኝተዋል። በዓለም ሃይማኖቶች የአንድነት ሳምንት ስለ ዓለም ሰላም አንድነትና ትብብር ሊመክሩ ምንም እንኳን የዓለማችን ሃይማኖቶች ልዩነቶች ቢኖሯቸውም በልዩነት ውስጥ የሚያስተሳስራቸው ሁሉንም የሚያግባባ አንድ ህግ አለ። ወርቃማው ህግ በራስ ላይ እንዲሆን የማይፈልጉትን በሌሎች ላይ አለማድረግ። ይህ ህግ የሰላምም ትልቁ መሰረት ነው። የኢፌድሪ ፕሬዝዳንት ዶክተር ሙላቱ ተሾመ መልእክትም ይሄው ነው። In this interconnected world, promoting golden rule is the pathway. በዚህ የተሳሰረ ዓለም ወርቃማውን ህግ ማስተዋወቅ የሰላምና አንድነት ባህል የሚገነባበትና ለቀጣዩ ትውልድ የተሻለ ነገ ምናረጋግጥበት መንገድ ነው። አንድ የሆነ በመጣው ዓለም በጋራ መኖር የሚያስችልን ይህ ህግ ነው። ሃይማኖቶች የመቻቻል እሴትን በማዳበር ለህጉ ተግባራዊነትና ለዓለም ሰላም ይበልጥ ሊሰሩ ይገባል። በኢትዮጵያ ሃይማኖቶችና የተለያዩ ድርጅቶች በ2007 የጸደቀው ወርቃማው ህግ አሁን በመላው የዓለም ሀገራት ተቀባይነት በማግኘቱ ደስተኛ ነኝ። አብዛኛው የዓለማችን ህዝብ የተለያየ ሃይማኖት ተከታይ ሃይማኖቶችም በአንድ ድምጽ ስለ ሰላምና መተሳሰብ የሚሰብኩ ናቸው። ነገር ግን በተግባር ካልተገለጸ ይህ ሁሉ ትርጉም አልባ ነው። ማስተማር በራሱ ግብ አይደለም። ማስተማር አንዱ መንገድ ነው። ያስተማርከው ግን ህዝቡ እሱን ማድረግ አለበት። የእምነት ተከታዩ ክርስቲያኑ፣ ሙስሊሙ፣ ሌላው ሃይማኖት ቢሆን የሃይማኖቱ የሚለው ለመኖር መጨከን አለበት። በሃይማኖት ውስጥ እሱ ነው ዋና ነገር የሚባለው። I quote one thing. አንድ ነገር ላለው ዓለም ወደ አንድነት እየመጣ ነው። ይህ ዓለም ደግሞ በአንድ ቃል መመራት አለበት፣ ፈጣሪውን ማሰብና መልካም ማድረግ። የኛ መጻፍ የሚለው ይህንን ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ከተመሰረተ ስለ ሰላምና ስለ ህዝቦች የጋራ እሴት መበልጸግ ላከናወናቸው ተግባራት የተባበሩት ሃይማኖቶች ኢኒሼቲቭ ሽልማትን አሸንፏል። በሰባት ዓመት የተሰራው ስራ ነው ብያል ወስድም እኔ ላዋርድ ያበቃል። የሀገራችን ዘላቂ የሃይማኖቶች ትብብር ነው እዚህ ደረጃ ላይ ያደረሰው። እኛ እሱን ነው ፕሮሞት ያደረግነው እንጂ ክርስቲያንና ሙስሊም በጋራ ለዘመናት የኖሩባት ሀገር የነበረ ካልቸር ስለሆነ እኛ እሱን የነበረውን ነገር ነው ወደፊት ለፊት ያመጣነው እንጂ አዲስ ስራ ስለሰራን ነው ብለን አንወስድም። ህዝባችን ለዘመናት የገነባውን አብሮነቱን አጠናክሮ መኖር አለበት። ሰላም ለአንድ አፍታ እንኳን ጥያቄ ውስጥ ሊወድቅ አይገባም። አሁን የምናያቸው እዚህም እዛም የተነሱ ችግሮች በፍጥነት ከዚህ ችግር መውጣት አለበት። በጣም በፍጥነት በመንግስት በኩል የሚሰራው ስራ በአፋጣኝ ተሰርቶ የሃይማኖት ተቋማት ማድረግ የሚገባንን ነገር ሁሉ እያደረገን፣ ህዝባችን ደግሞ ሃይማኖቱን የሚወድ ህዝብ ነው። ስለዚህ ሃይማኖቱ ከሚለው እየተነሳ ሰላማዊ በሆነ መንገድ ችግሮችን በውይይት ችግሮችን በመነጋገር እየፈታን የሀገራችንን ሰላም የበለጠ ማጠናከር አለብን። ሰላም በመላው ዓለም ይስፈን ጉባኤው በአንድ ድምጽ ያስተጋባው መልእክት ነው። ሜክ ፒስ